ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። እንደተለመደው ሰላም ብያለሁኝ። በዛሬ ቪዲዮ የ12ኛ ክፍል ዩኒት 2 ፓርት 2 ይዤላችሁ ቀርቤያለሁ፣ ወይም ክፍል 2 ማለት ነው። ይሄ ደግሞ እዩ ባክቴሪያ ነው የሚለው። እዩ ባክቴሪያ በሚለው ሳብ ቶፒክ ውስጥ የምናያቸው ሜን ሜን አይዲያዎች አንደኛው ጀነራል ካራክተሪስቲክስ ኦፍ ባክቴሪያ ነው። ሁለተኛው ስትራክቸርስ ኦፍ ባክቴሪያ እናያለን። ሶስተኛ ላይ ባክቴሪያል ሼፕ እናያለን። አራተኛ ላይ ባክቴሪያል ኒውትሬሽን ወይም ሞድ ኦፍ ኒውትሬሽን ናቸው እናያለን። አምስተኛ ላይ ሪፕሮዳክሽን ኦፍ ባክቴሪያ ነው የሚለው። ስለዚህ እነዚህ ናቸው ሜን የሚባሉ ኮንሰፕቶች ማለት ነው። ሶ እዩ ባክቴሪያ ስንል እዩ ማለት ትሩ ማለት ነው። ስለዚህ እዩ ባክቴሪያ ስንል ትሩ ባክቴሪያ ማለት ነው። እዚህ ጋር ባክቴሪያ ስንል ፕሉራል ነው፣ ሲንጉላር ሲሆን ደግሞ ባክቴሪየም ይባላል። አንድ ሲንግል ባክቴሪያ ከሆነች ባክቴሪየም እንላለን፣ ብዙ ባክቴሪያዎች ከሆኑ ደግሞ ባክቴሪያ ብለን እንጠራለን። ሶ የመጀመሪያውን ኮንሰፕት ስናይ ወይም ጀነራል ካራክተሪስቲክስ ኦር ፕሮፐርቲ ኦፍ ባክቴሪያ የሚለውን ስናይ ምን አይነት ፕሮፐርቲ ያላቸው ስንል፣ አንደኛ ባክቴሪያዎቹ ፕሮካሪዮቲክ ሴል ናቸው። ፕሮካሪዮቲክ ሴል ናቸው ስንል ፕሮካሪዮቲክ ሴል ሊኖራቸው የሚችለውን ካራክተሪስቲክስ በሙሉ ይይዛሉ ማለት ነው። ሴሎቹን እንደምታስታውሱት ፕሮካሪዮቲክ እና ኢዩካሪዮቲክ ብለን በሁለት እንከፍላቸዋለን። ሶ ፕሮካሪዮቲክ ሴል የምንላቸው እንግዲህ ደ ፈርስት ሴል ናቸው። ሲምፕል ስትራክቸር አላቸው። ራይቦዞማቸው 70S ነው ወይም ሲድበርግስ ዩኒት ነው። ትሩ ኒኩለስ የላቸውም። ሜምብሬን ባውንድድ ኦርጋኒል የላቸውም። ይሄንን ሁሉ ካራክተሪስቲክስ ያሟላሉ ማለት ነው። ስለዚህ ፕሮካሪዮቲክ ሴል ናቸው አንደኛ። ሁለተኛ ባክቴሪያ ትሩ ኒኩለስ የላቸውም። ስለዚህ ባክቴሪያ ላክስ ትሩ ኒኩለስ ወይም ትክክለኛ የሆነ ኒኩለስ የላቸውም ማለት ነው። የአዘር ፕሮፐርቲ ኦፍ ባክቴሪያ ባክቴሪያ ሀብ ጄኔቲክ ማቴሪያል፣ ጄኔቲክ ማቴሪያል አላቸው። ጄኔቲክ ማቴሪያል ስንል ዲኤንኤ እና አርኤንኤ ማለት ነው። ስለዚህ አቴታይም ዲኤንኤንም አርኤንኤንም ይይዛሉ። ከዚህ በተጨማሪ ስለ ጄኔቲክ ማቴሪያል ካወራን ባክቴሪያዎቹ ሁለት አይነት ጄኔቲክ ማቴሪያል አላቸው። አንደኛው ጄኔቲክ ማቴሪያላቸው ኒውክሎይድ ብለን እንጠራዋለን። ስለዚህ ኒውክሎይድ ወይም ኖርማል ጄኔቲክ ማቴሪያል ኦፍ ባክቴሪያ ነው ለግራውዝ እና ለዲቨሎፕመንት የሚያስፈልጋቸው ማለት ነው። ከኒውክሎይድ በተጨማሪ ግን ባክቴሪያዎቹ ምን አላቸው? ፕላዝሚድ የተባለ ኤክስትራ ክሮሞዞማል ዲኤንኤ ወይም ከኒውክሎይድ በተጨማሪ ፕላዝሚድ የሚባል ጄኔቲክ ማቴሪያል አላቸው። ይሄ ጄኔቲክ ማቴሪያል ለሰርቫይቫል የሚያገለግላቸው ነው። ቢያዘር ፕሮፐርቲ ባክቴሪያዎቹ ሜምብሬን ባውንድድ ኦርጋኔል የላቸው። ሶ ባክቴሪያ ላክስ ሜምብሬን ባውንድድ ኦርጋኔል። ሜምብሬን ባውንድድ ኦርጋኔል ስንል እንግዲህ ምን ምን ማለታችን ነው? እንደ ክሎሮፕላስት፣ እንደ ማይቶኮንድሪያ፣ ላይዞዞም፣ ጎልጅ አፓራተስ ኦር ጎልጅ በዲ፣ እነዚህ ሜምብሬን ባውንድድ የሆኑ ኦርጋኔሎች የት ውስጥ የሉም? ባክቴሪያዎች ውስጥ የሉም ማለት ነው። ዲያዘር ዋን ዩኒሴሉላር ናቸው። ባክቴሪያ አር ዩኒሴሉላር ኦርጋኒዝም። እንደምታስታውሱት ሴሎችን ወይም ኦርጋኒዝሞቹን በሴሉላር አስፔክት በሁለት እንከፍላቸዋለን። አንደኛው ዩኒሴሉላር ነው፣ ሁለተኛው ደግሞ መልቲሴሉላር ማለት ነው። ዩኒሴሉላር ስንል ዘ ኦርጋኒዝም ዳት ኮምፖዝድ ኦፍ አ ሲንግል ሴል ኦር ዋን ሴል ማለት ነው። ከአንድ ሴል ብቻ የተሰራ ኦርጋኒዝም ከሆነ ዩኒሴሉላር እንላለን። ዩኒ ማለት ሲንግል ወይም ዋን ማለት ስለሆነ፣ ዲያዘር ዋን መልቲሴሉላር ነው። መልቲ ማለት መኒ ስለሆነ፣ ስለዚህ ኦርጋኒዝም ዳት አር ኮምፖዝድ ኦፍ ኦር ሜድ አፕ ኦፍ መኒ ሴል ማለት ነው። ከብዙ ሴሎች የተሰራ ኦርጋኒዝም ከሆነ ምን እንለዋለን? መልቲሴሉላር ብለን እንጠራለን። ስለዚህ በዚህ አስፔክት ቤዝድ ኦን ሴሉላሪቲ ባክቴሪያ ምንድን ናቸው? ዩኒሴሉላር ወይም ከአንድ ሴል ብቻ የተሰሩ ናቸው ማለት ነው። ዲያዘር ዋን ኦምኒፕሬዘንት ናቸው። ባክቴሪያ አር ኦምኒፕሬዘንት ሚኒንግ ዘ ባክቴሪያስ አር ፋውንድ ኦልሞስት ኤቭሪዌር። ሶይል ውስጥ እናገኛቸዋለን። ኦምኒፕሬዘንት ማለት በሁሉም ቦታ እናገኛቸዋለን ማለት ነው። ሶይል ውስጥ እናገኛለን፣ ለፕላንቶቹ ላይ ልናገኝ እንችላለን፣ ውሃም ውስጥ እናገኛቸዋለን፣ ኤር ላይም እናገኛቸዋለን፣ ኢቨን እኛ ቦዲ ውስጥ ወይም ሰውነታችን ውስጥ ኦን ዘ ሰርፌስ ወይም ስኪናችን ላይ ፕላስቱ ደግሞ ኢንተርናል ፓርትም ወይም ደግሞ በሰውነታችን ውስጥም ይገኛሉ። ስለዚህ ኦምኒ ፕሬዘንት ናቸው ማለት ኦልሞስት በሁሉም ቦታ ይገኛሉ ማለት ነው። ዲያዘር ዋን ሴል ወል አላቸው። ባክቴሪያ ሃብ ሴል ወል። ምን አላቸው? ሴል ወል አላቸው። ሴል ወላቸው ታዲያ የባክቴሪያዎቹ ከፔፕቲዶግላይካን የተሰራ ነው። ፔፕቲዶግላይካን ስንል ፖሊሳካራይድ የሆነ ሞለኪውል ነው። ከምንና ከምን የተሰራ ነው? ወይም ሞኖመሩ ምንድን ነው ብትባሉ፣ ሞኖመሩ
N-acetyl glucosamide na N-acetyl murmuric acid be peptide bond siyazu minisatunal peptidoglycan isatunal. Selezi nanta bezi aspect qalal balo ye bacteriyoch cellul kemin yetesarra no tablachu bitteyeku ka peptidoglycan bilachu temelsallachu malatnu. በተጨማሪ ፔፕቲዶግላይካን ሌላ ስም አለው ሙሪን ይባላል ስለዚህ ሙሪን ወይም ደግሞ ፔፕቲዶግላይካን የባክቴሪያዎች ሴልውን የተሰሩበት ነው ማለት ነው ከዚህ በተጨማሪ ሞድ ኦፍ ኒውትሪሽናቸውን በመናይበት ጊዜ ወይም ምግብ እንዴት ነው የሚያገኙት የሚለውን በመናይበት ጊዜ ባክቴሪያዎች ብዙ አይነት ሞድ ኦፍ ኒውትሪሽን አላቸው ከዚህ ውስጥ አንዳንዶቹ አውቶትሮፎች ናቸው አውቶትሮፍ ስንል ኦርጋኒዝምስ ዳት ካን ቢ ሲንተሳይድ their own food ማለት ነው ምግባቸውን ማዘጋጀት የሚችሉ ማለት ነው እነዚህ self feeders ወይም ራሳቸውን መመገብ የሚችሉ ብለን እንጠራለን ከዚህ ውስጥ እንግዲህ እንደምታውቁት ሲያኖባክቴሪያ የተባለው ባክቴሪያ ፎቶሲንቴቲክ ባክቴሪያ ነው ከዚህ በተጨማሪ purple sulfur ባክቴሪያ እና green sulfur ባክቴሪያ የሚባሉትም ፎቶሲንቴቲክ ወይም አውቶትሮፍ የምንላቸው ናቸው ከዚህ በተጨማሪ ሄትሮትሮፎች አሉ ሄትሮትሮፍ ስንል ደግሞ ምን ማለታችን ነው ምግባቸውን የሚያገኙት ከአውቶትሮፎች ነው ማለት ነው ልክ እንደ ሰዎች ፎቶሲንቴሲስን ተጠቅመው ምግባቸውን ማዘጋጀት የማይችሉ ስለዚህ ምግባቸውን የሚያገኙት ኦርጋኒክ የሆነ ኮምፓውንድን ዲግራይድ በማድረግ ነው ማለት ነው ወይም ከግሉኮስ ነው ማለት ነው ከዚህ በተጨማሪ ደግሞ ሊቶትሮፍ የሆኑ ባክቴሪያዎች ደግሞ አሉ ሊቶትሮፍ ስንል ምን ማለታችን ነው እነዚህ ባክቴሪያዎች ደግሞ ምግባቸውን የሚያገኙት ኢንኦርጋኒክ የሆኑ ኮምፓውንዶችን ወይም ሞለኪውሎችን ዲግራይድ በማድረግ ነው ማለት ነው ስለዚህ አንደኛ አውቶትሮፍ ናቸው ስንል ምግባቸውን በፎቶሲንቴሲስ አማካይነት ማዘጋጀት የሚችሉ ናቸው ሄትሮትሮፍ ስንል ምግባቸውን ኦርጋኒክ ኮምፓውንዶችን በመጠቀም ዲግራይድ በማድረግ የሚመገቡት ናቸው ሊቶትሮፍ የምንላቸው ደግሞ ኢንኦርጋኒክ የሆኑ ኮምፓውንዶችን ዲግራይድ በማድረግ የሚጠቀሙ ናቸው ማለት ነው ስለዚህ ሞድ ኦፍ ኒውትሪሽናቸው ብዙ አይነት ነው ሌላ የባክቴሪያዎቹን ካራክተሪስቲክስ ወይም ፕሮፐርቲ በመናይበት ጊዜ ባክቴሪያ ካሌቫስ ኤደር ዲ ፓራሳይት ኦር ዲ ሳፕሮፋይት ኦር ሜቢ ሲምባዮሲስ እንላለን ስለዚህ ባክቴሪያዎቹ በፓራሳይት መልክ ይኖራሉ ፓራሳይት ማለት ምን ማለት ነው ዘ ኦርጋኒዝም ዛት ሜኮዝስ ዲዚዝ ማለት ነው ስለዚህ እነዚህ ፓራሳይት የምንላቸው ማይክሮ ኦርጋኒዝሞች ከሰው ጋር ወይም ከአኒማሎቹ ጋር ጥገኛ ሆነው የሚኖሩት ናቸው ሳፕሮፋይት የምንላቸው ደግሞ ዲኮምፖዘር ማለት ነው እነዚህ ደግሞ ላርጅ ሆነን ኦርጋኒክ ማተር ዲግራይድ በማድረግ ምግባቸውን የሚያገኙ ወይም ልክ ዌስት ባለበት ላይ የሚኖሩት ናቸው ሶስተኞቹ ወይም ሶስተኛው አይነት ባክቴሪያ የሚገኙበት መንገድ ደግሞ ሲምባዮሲስ ነው ሲም ማለት ቱጌዘር ማለት ነው ባዮ ማለት ላይፍ ማለት ነው ስለዚህ ሲምባዮሲስ ማለት ላይፍ ቱጌዘር ማለት ነው ስለዚህ ከሌሎች ኦርጋኒዝሞች ጋር ደግሞ አብረው የሚኖሩ ናቸው ማለት ነው እስኪ ባክቴሪያዎቹ በሲምባዮሲስ አስፔክት ከምን ጋር ይኖራሉ ስንል አንዳንዶቹ ከፈንገስ ጋር ይኖራሉ አንዳንዶቹ ደግሞ ከፕላንት ሩት ጋር ይኖራሉ ከፕላንት ሩት ጋር ለኒውትረንት ሪሳይክል የሚያገለግሉ ባክቴሪያዎች አሉ ስለዚህ ባክቴሪያዎች ከፕላንት ሩት ጋር በሚቹዋሊዝም አስፔክት ይኖራሉ ማለት ነው so ስለ ካራክተሪስቲክስ ወይም ስለ ፕሮፐርቲ ኦፍ ባክቴሪያ ይሄንን ያክል ካለን ስትራክቸራቸው ምን ይመስላል የሚለውን ስናይ ደግሞ ሉክ እዚ ስትራክቸሩ ላይ ወይም ስክሪኑ ላይ እንደምታዩት ይሄ የባክቴሪያ ስትራክቸር ነው ሞዴል ስትራክቸር ስለዚህ እነዚህ ስትራክቸሮች ለምሳሌ እዚ ጋር የምታዩት ላርጅ የሆነ ስትራክቸር አለ ፍላጀላ ይባላል ፍላጀላ ለምንድን ነው የሚያገለግለው specifically ለሙቭመንት ወይም ለሞቲሊቲ የሚያገለግል የባክቴሪያዎች ስትራክቸር ነው እዚህ ጋር ደግሞ በአረንጓዴ ከለር ደግሞ የምታዩት ስትራክቸር ፊምብሬ ተብሎ ይጠራል አረንጓዴ ከለሮቹ ላይ ፎከስ እናደርግ ሁለት አይነት አሉ አንደኞቹ በጣም አጫጭር የሆኑ ስትራክቸሮች አሉ አንዳንዶቹ ደግሞ ከውስጥ ከሴል ሜምብሬኑ ላይ ግሮው ያደረጉ ወይም ኢላርጅ የሆኑ በሳይዛቸው ከፍ ከፍ ያሉ ስትራክቸሮች እናያለን ስለዚህ በጣም ትንንሽ ሳይዝ ያላቸው ወይም እንደ ጸጉር ስትራክቸር በጣም ብዙ በብዛታቸው በጣም ብዙ የሆኑት ፊምብሬ ይባላሉ ፊምብሬ ዋና ጥቅማቸው እነዚህ ባክቴሪያ ሴሎች ካገኙት ሳብስትሬት ጋራ አታች ለመሆን ነው ሁለተኛው ደግሞ ልክ ይሄው ግሪን አይነት ከለር በሳይዙ ከፊምብሬ ከፍ የሚል በቁጥር ደግሞ አነስ የሚል ፒላይ የተባለ ስትራክቸር አላቸው
ፒላይ ደግሞ ለጀነቲክ ትራንስሚሽን የሚያገለግል ስትራክቸር ነው ማለት ነው። ከዚህ በተጨማሪ ደግሞ እዚ ጋ ያለውን ኦልሞስት ይሄንን ከለር በመታዩት አውትሳይድ ያለው ግላይኮካይሌክስ ይባላል። ይሄ ግላይኮካይሌክስ ሁለት አይነት ነው። አንደኛው ስሊም ላየር ነው፣ ሁለተኛው ደግሞ ካፕሱል ነው። ስሊም ላየር የምንለው ይሄ ግላይኮካይሌክስ ኮምፓክትድ በሆነ ወይ ሲገኝ ካፕሱል እንለዋለን፣ ሉዝሊ አታችድ ሲሆን ደግሞ ስሊም ላየር እንለዋለን። ስለዚህ ጠቅላላ ግላይኮካይሌክስ የምንለው ይሄ ስትራክቸር ሲሆን ለምንድን ነው የሚያገለግለው? ባክቴሪያዎቹን ከዲሃይድሬሽን መከላከል ነው። ስለዚህ ውሃ ውስጥ ያለው ውሃ በሙሉ ወደ ውጭ ወጥቶ ባክቴሪያዎቹ እንዳይደርቁ ወይም ዲሃይድሬት እንዳይሆኑ የሚከላከልላቸው ስትራክቸር ግላይኮካይሌክስ ይባላል። ወደ ውስጥ ስነድ እዚህ ጋር ሴል ወል እናገኛለን። ይሄ ሴል ወል ከፔፕቶዶግላይካን የተሰራ ነው። የሴል ወልን ደግሞ እንደምታስታውሱት አንደኛው ከኦስሞቲክ ፕሬዠር ይከላከላል፣ ለፕሮቴክሽን ያገለግላል። ሜንቴን ሸፓቸውንም ሜንቴን ለማድረግ የሚጠቀሙበት ስትራክቸር ነው ማለት ነው ሴል ወል። ወደ ውስጥ ስንገባ ከሴል ወል ቀጥሎ ያለው ወደ ውስጥ ያለው ስትራክቸር ደግሞ ሴል ሜምብሬን ነው። ስለዚህ ይሄ የሴል ሜምብሬን ስትራክቸር ወደ ውስጥና ወደ ውጭ የሚገባውን የሞለኪውሎችን ሙቭመንት መቆጣጠር ነው ማለት ነው። ከሴል ሜምብሬን ቀጥለን የምናገኘው ፍሪ ስፔሱ ሳይቶፕላዝም ይባላል። ይሄ ሳይቶፕላዝም ለሴሎቹ አስፈላጊ የሆነውን ኒውትረንት የያዘ ነው። ፕላስ ቱ ዛት ሴሉላር ሪስፓይሬሽን በተለይ ደግሞ አናሮቢክ ሪስፓይሬሽን የሚካሄድበት ቦታ ነው። ማን? ሳይቶፕላዝም። ከዚህ በተጨማሪ ሳይቶፕላዝም ውስጥ የምናገኛቸው ደግሞ የተለያዩ አይነት ስትራክቸሮች አሉ። እዚህ ጋር ለምሳሌ የምታዩቸው ትንንሽ የነጠብጣብ የሆኑ ስትራክቸሮች ራይቦዞም ይባላል። እነዚህ ራይቦዞም ለፕሮቲን ሴንቴሲስ ወይም ደግሞ ፕሮቲንን ለማዘጋጀት የሚጠቅሙ ኦርጋኔሎች ናቸው። ከዚህ በተጨማሪ ሳይቶፕላዝም ላይ የምናገኘው ተጨማሪ ስትራክቸር የባክቴሪያዎቹን ጀነቲክ ማቴሪያል። ባክቴሪያዎቹ ሁለት አይነት ጀነቲክ ማቴሪያል አላቸው። አንደኛው ኒውክሎይድ የምንለው ነው፣ ሁለተኛው ደግሞ ፕላዝሚድ ነው። ስለዚህ እዚህ ጋር ያለችው አይቺ ፕላዝሚድ ሰርኩላር የሆነች ስትራክቸር ናት። ለግሮዝ እና ለዲቨሎፕመንት ሮል የላትም። ሮሏ ወይም ደግሞ ፋንክሽኗ ምንድን ነው? ባክቴሪያውን ሰርቫይቭ እንዲያደርግ ነው፣ ወይም ለሰርቫይቫል ነው ማለት ነው። ምን ማለት ነው ሰርቫይቫል? ለምሳሌ ኒውትረንት ስካርሲቲ ቢኖር ወይም ደግሞ ሃርሽ የሆነ ወይም ማይመች ኢንቫይሮንመንት ከሆነ ያንን ኢንቫይሮንመንት ሪዚስት አድርገው የሚኖሩት በዚች ፕላዝሚድ አማካኝነት ነው ማለት ነው። እዚህ ጋር ደግሞ ምን አለ? ኒውክሎይድ የምንለው ነው። ይሄ ለሴሎቹ ለግሮውዝ እና ለዲቨሎፕመንት የሚያገለግል የፕሮካሪዮቲክ ወይም የባክቴሪያዎች ጄኔቲክ ማቴሪያል ነው። እዚህ ጋር ምን እንለዋለን? ጂኖፎር ብለን እንጠራለን። ጂኖፎር ማለት የፕሮካሪዮቲኮቹ ዲኤንኤ ማለት ነው። ለምንድነው ጂኖፎር የምንለው? ኦልሞስት የባክቴሪያዎቹ ጄኔቲክ ማቴሪያል ወይም ዲኤንኤ ከሂስቶን ፕሮቲን ውጪ ነው የሚገኘው። ምን ማለት ነው? የባክቴሪያዎቹ ጄኔቲክ ማቴሪያል ወይም ደግሞ ዲኤንኤ በሂስቶን ፕሮቲን ኮይልድ የሆነ አይደለም። ስለዚህ ፍሪ ፍሮም ሂስቶን ነው ማለት ነው። ኢዩካሪዮቲኮች ላይ እንደምታስታውሱት ጄኔቲክ ማቴሪያላቸው ወይም ዲኤንኤ በሂስቶን ፕሮቲን ዋርፕድ ወይም ኮይልድ የሆነ ነው። እዚህ ጋር ግን ኮይልድ የሆነ ስላልሆነ ጂኖፎር ብለን እንጠራለን። ጠቅለል ስናደርገው የባክቴሪያዎቹን ስትራክቸር በሶስት መክፈል እንችላለን። አንደኛው ኤክስተርናል ስትራክቸር ነው። ሁለተኛው ሴል ኢንቨሎፕ የምንለው ነው፣ ወይም እንደ ባውንደሪ የሚያገለግል ማለት ነው። ሶስተኛው ኢንተርናል ስትራክቸር ነው። ኤክስተርናል ስትራክቸር የምንላቸው እንግዲህ ከሴል ሜምብሬን እና ከሴል ወል ውጪ ወይም አውትሳይድ ያሉት ማለት ነው። እነማን ናቸው? ኦፍኮርስ ፍላጀላ፣ ፊምብሬ፣ ፒላይ እና ግላይኮካይሌክስ ማለት ነው። ግላይኮካይሌክስ ስንል እንግዲህ ካፕሱል እና ስሊም ላየር ማለት ነው። ሴል ኢንቨሎፕ ማለት ደግሞ ወይም ሴል ኢንቨሎፕ የምንለው ስትራክቸር ሴል ወል እና ሴል ሜምብሬን ነው። እንደ ባውንደሪ የምንጠቀማቸው ናቸው ማለት ነው። ስለዚህ አውትሳይድ ነው ወይም ኢንሳይድ ነው ስትራክቸሩ ለማለት ቤዛችን ማን ነው? ሴል ወል እና ሴል ሜምብሬን ነው ማለት ነው። ኢንተርናል ስትራክቸር የምንላቸው ደግሞ ከሴል ሜምብሬን ውስጥ የሚገኙት ናቸው። አንደኛው እዚህ ውስጥ እንደምታዩት ሴል ሳይቶፕላዝም ነው። ሁለተኛው ራይቦዞም ነው፣ ውስጥ ላይ ነው የሚገኘው። ሶስተኛው ኒውክሎይድ ነው፣ የባክቴሪያው ጄኔቲክ ማቴሪያል ማለት ነው። አራተኛው እዚህ ጋር እንደምታዩ ፕላዝሚድ ነው፣ ውስጥ ነው የሚገኝ። ከዚህ በተጨማሪ እዚህ ፒክቸር ላይ ሊስት አውት ያልተደረጉ ግን
ሳይቶፕላዝም ላይ የሚገኙ ሁለት ተጨማሪ ስትራክቸሮች አሉ። አንደኛው ኢንክሉዥን ቦዲ ወይም ሴል ቦዲ የምንለው ነው። ይሄ ኢንክሉዥን ቦዲ ምግብ ስቶር ለማድረግ የሚጠቅም ስትራክቸር ነው። ሁለተኛው ደግሞ ኢንዶስፖር ነው። ሁሉም ጋር ኦፍ ኮርስ ኢንዶስፖር ሁሉም ጋር አይገኝም። አንዳንድ ባክቴሪያዎች ኢንዶስፖር ፎርም ያደርጋሉ፣ አንዳንዶቹ ደግሞ ፎርም አያደርጉም። ባክቴሪያ ሸፕ ሶ ሞርፎሎጂካሊ ባክቴሪያዎቹን በተለያየ ወይ ክላስፋይ ልናደርጋቸው እንችላለን። ብዙ አይነት ክራይቴሪያዎችን ወይም ፌቸሮችን በመጠቀም ባክቴሪያዎቹን በተለያየ መንገድ ክላስፋይ ልናደርጋቸው እንችላለን። ከዚህ ውስጥ አንደኛው ፎከስ የምናደርግበትም ባክቴሪያ ሸፕ ነው ወይም ሴል ሸፕ ነው። ስለዚህ ሸፕን መሰረት አድርገን ባክቴሪያዎቹን ክላስፋይ የምናደርግበት ሜካኒዝም አለ። ዲያዘርዋን ግራም ስቴን ነው። ስለዚህ በግራም ስቴኒንግ ፕሮሰስ ደግሞ ወይም ቴክኒክ አሁንም ባክቴሪያዎችን ግራም ፖዘቲቭ እና ግራም ኔጌቲቭ ብለን ክላስፋይ እናደርጋለን። ዲያዘርዋን ሴሉላሪቲ ነው። ሴሉላሪቲ ስንል እንግዲህ ዩኒሴሉላር ወይም መልቲ ሴሉላር ብለን እንከፍላለን። ሞቲሊቲ ነው። ዲያዘር ፌቸር ሞቲሊቲ ነው። ስለዚህ ቤዝዶን ሞቲሊቲ ባክቴሪያዎችን ሞታይል እና ነን ሞታይል ወይም የሚንቀሳቀሱ እና የማይንቀሳቀሱ ብለን ልንከፍል እንችላለን። ዲያዘር ፌቸር ፎርሜሽን ኦፍ ስፖር ነው። ስለዚህ ስፖር ፎርም ያደርጋሉ ወይስ አያደርጉም የሚለውን ስፖር ፎርመር እና ነን ስፖር ፎርመር ብለን በሁለት ክላስፋይ እናደርጋለን። ነን ስፖር ፎርመር የምንላቸው ቤዚካሊ ቪጂቴቲቭ የምንላቸው ናቸው። ስለዚህ ከዚህ ውስጥ እንግዲህ የመጀመሪያ ሁለቱን ሸፕ እና ግራም ስቴን የሚሉትን ሲኩዌንሻሊ የምናያቸው ነው የሚሆን ማለት ነው። የመጀመሪያውን ሸፕ የሚለውን ስናይ ወደ ባክቴሪያ ሸፕ ስንሄድ ባክቴሪያዎቹን በሸፓቸው አማካኝነት በሶስት እንከፍላለን። ኦር ዴር አር ስሪ ሜን ሸፕስ ኦፍ ባክቴሪያ፣ ሶስት ሸፖች አሉ። እነዚህ ሶስት ሸፖች አንደኛ ኮክሳይ ነው፣ ሲንጉላር ሲሆን ኮከስ ማለት ነው። ሁለተኛው ባሲላይ ነው፣ ሲንጉላር ሲሆን ባሲለስ እንላለን። ሶስተኛው ስፓይራል ነው፣ ሲንጉላር ሲሆን ስፓይሩለስ እንላለን፣ ወይም እንዳስፈላጊነቱ ስፓይሮቻይትስም ልንል እንችላለን። ሶ የመጀመሪያው ኮክሳይ ወይም ደግሞ ኮከስ የሚለውን ስናይ ስፔሪካል ሸፕ ማለት ነው፣ ፒክቶሪያሊ በዚህ አስፔክት ማለት ነው። ልክ እንደዚህ ስፔሪካል የሆነ ሸፕ ያላቸው ባክቴሪያዎች ካሉ ኮክሳይ ብለን እንጠራቸዋለን። ሁለተኛው ባሲላይ ነው፣ ወይም ደግሞ ባሲለስ የምንለው ደግሞ ሮድ ሸፕድ የሆነ ባክቴሪያ ነው፣ እዚህ ፒክቸሩ ላይ እንደምታዩት ማለት ነው። ሶስተኛው ስፓይራል ወይም ስፓይሮቻይተስ የምንለው አልተርኔቲቭሊ ዚግዛግ ሸፕ ወይም ደግሞ ክሮክ ስክሪው ሸፕድ የሆነ እዚህ ፒክቸሩ ላይ እንደምታዩት ይህንን የመሰለ ስትራክቸር ካላቸው ባክቴሪያዎቹን ስፓይራል ወይም ደግሞ ስፓይሮቻይትስ ብለን ልንጠራ እንችላለን ማለት ነው። ሶ እነዚህ ሜጀር የሚባሉ የባክቴሪያ ሸፖች ናቸው። እነዚህ ሸፖች ደግሞ በተለያየ መንገድ አሬንጅ ሊሆኑ ይችላሉ። አሬንጅ ሲሆኑ ዲ ባክቴሪያል አሬንጅመንት ወይም ደግሞ ሸፕስ ኦፍ ዲ ባክቴሪያል አሬንጅመንት ብለን እንጠራለን። ስለዚህ ሜን የምንላቸው ሶስት ናቸው፣ ቅድም እንዳየናቸው። አንደኛው ኮከስ ነው ወይም ኮክሳይ ነው። ሁለተኛው ባሲላይ ነው። ሶስተኛው ስፓይራል ወይም ስፓይሮቻይተስ የምንለው ነው። ስለዚህ አንድ ኮከስ ብቻ ስትሆን ለምሳሌ እዚህ ጋር በፒክቸሩ ላይ በምታዩት አንድ ብቻ ስፔሪካል የሆነ ሸፕ ካየን ኮከስ እንላለን። ሁለት ስፔሪካል ሸፖች አንድ ላይ ጆይን ሲያደርጉ እዚህ ጋር በምታዩት ወይም በከርሰሩ በምታዩት መንገድ እዚህ ጋር ሁለት ኮክሳዮች አሬንጅ ሲሆኑ ዳይፕሎኮክሳይ እንላለን። አራት ኮከስ ስትራክቸሮች ደግሞ አንድ ላይ ጆይን ሲያደርጉ ቴትራድ ብለን እንጠራለን። ስምንት ኮክሳዮች አንድ ላይ ጆይን ሲያደርጉ ደግሞ ሳርስኔ ብለን እንጠራለን። በተመሳሳይ ልክ ብዙ አይነት ኮከስ ስትራክቸር ያላቸው አንዱ በአንዱ ላይ ስትሬት በሆነ ወይም ደግሞ ቼይን ሰርተው አሬንጅ ካደረጉ ስትሪፕቶ ኮክሳይ ብለን እንጠራለን። ልክ እዚህ ጋር በምታዩት ደግሞ ኦልሞስት ክሉስተርድ ከሆኑ አንዱ በአንዱ ላይ የተደራረበ የኮከስ ስትራክቸር ካለ ወይም ብዙ ኮከሶች አንዱ በአንዱ ላይ ኦቨርላፕ በማድረግ ወይም ክሉስተርድ ፎርም ሲያደርጉ ስታፋይሎ ኮከስ ብለን እንጠራለን። ስለዚህ ኮከስ የምንለው የባክቴሪያ ሜን ሸፕ ነው። ከዚህ በተጨማሪ ዳይፕሎኮክሳይ፣ ሳርስኔ፣ ቴትራድ፣ ስትሪፕቶኮከስ እና ስታፋይሎ ኮከስ ደግሞ አሬንጅመንትስ ኦፍ ኮክሳይ ወይም ደግሞ ኦልሞስት የባክቴሪያ ሸፕ ማለት ነው። ወደ ባሲላይ ስንሄድም እንዲሁ ለምሳሌ አንድ ብቻ ከሆነ ባሲለስ እንላለን። ልክ ለአንድ ስፔሪካል ሸፕ ስናይ ኮከስ እንዳልነው ማለት ነው። አንዳንድ ደግሞ ኤግዛክትሊ ኮከስ ያልሆኑ ወይም ስፔሪካል ያልሆኑ ኤግዛክትሊ ደግሞ ሮድ ሸፕድ ያልሆኑ ልክ እዚህ ጋር በምታዩት አይነት ስትራክቸር ወይም ሸፕ ያላቸው ባክቴሪያዎች ደግሞ ኮክሶ ባሲለስ ብለን እንጠራቸዋለን። ልክ እንደ ዳይፕሎኮክሳዮች ሁለት ባሲላዮች አሬንጅ በሚሆኑበት ጊዜ ዳይፕሎ ባሲላይ ብለን እንጠራለን። ልክ ስትሬት በሆነ ወይም ቼን ፎርም አድርገው አንዱ በአንዱ ላይ ኢንድ ቱ ኢንድ ጆይን ሲያደርጉ ደግሞ ስትሪፕቶ ባሲላይ ብለን እንጠራለን።
لك زيغا بمتايوت دغمو ي اولموست ود زيغزاغ اينت استراكشر يهدو جن شباچو اكزاكتلي رود يهونه دغمو باليسادس بلن انطراچوال ود سبايرو تشايتوچ ويم ود سبايرال سنمتا اوف كورس زيغزاغ شيب يالاچو ناتشو لك اند سبايرلا اينتوچ زيغا يمتايواچو حالو اند كورني باكتيريام اينت اند فيبرو اينت دغمو كارفد اينت استراكشر يالاچو حالو spirochaitus demo completely zigzag yihona structure yallacho weim arrangement yallacho ye bacteria sheb spirochaitus bilen tarallan selezi edzi ga yallut mindinacho maletno the arrangements of the cocci the bacilli and the arrangements of the spiral or spirochaitus bilen tarachwallan maletno the other thing cell wall no of course bacteria chun ngidi cocci weim degmo bacilli weim spiral bilen classify yaderagnacho cell wall silallacho no mekniyatum ye cell wall anduna wanaw tegmo maintain shap no shapin maintain madreg no kazi betechamari bizu functions yallut of course ka osmoregulation ikalakalal le chemical na le material transportation system mindihu yagelaglan so based on ngidi shap bacteria chu be 3 classify yadergenal ከዚህ በተጨማሪ እንግዲህ ሁሉም ባክቴሪያዎች ተመሳሳይ የሆነ የሴል ወል ኮምፖዚሽን ያላቸው አንዳንዶቹ ቲክ የሆነ ሴል ወል አላቸው አንዳንዶቹ ደግሞ ቲን አላቸው ስለዚህ ቫሪ ያደርጋል ማለት ነው ሶ የባክቴሪያዎቹ ሴል ወል ኮምፖዚሽን የተለያየ ነው ስንል ግራም ስቴኒንግ ቴክኒክን ወይም ደግሞ ሜቶድ አፕላይ ብናደርግ የሚሰጠን ሪዛልትም እንዲሁ የተለያየ ነው ማለት ነው ስለዚህ በግራም ስቴኒንግ ቴክኒክን በመጠቀም ምን ላይ ፎከስ አድርገን ሴል ወል ኮምፖዚሽን ላይ ፎከስ አድርገን ባክቴሪያዎቹን በሁለት ክላስፋይ እናደርጋቸዋለን አንደኛ ግራም ፖዚቲቭ ነው ሁለተኛ ግራም ኔጌቲቭ ባክቴሪያ እንላቸዋለን ግራም ፖዚቲቭ እና ግራም ኔጌቲቭ ባክቴሪያ የምንላቸው እንግዲህ ሜንሊ በሴል ወል ኮምፖዚሽናቸው የተለያዩ ናቸው ግራም ፖዚቲቭ ባክቴሪያ የሚባለው ቲክ የሆነ ሴል ወል ኮምፖዚሽን አለው ሚኒንግ ቲክ የሆነ ፔፕቲዶ ግላይካን ላየር አለው ማለት ነው ስለዚህ ቲክ የሆነ ፔፕቲዶ ግላይካን ላየር አለው ማለት ግራም ስቴኒንግ በምንሰራበት ጊዜ of course after stain ሊይዘው የሚችለው የከለር አይነት ወይም በማይክሮስኮፕ ስናይ የምናየው የከለር አይነት የፐርፕል ይሆናል ይሄ ፐርፕል ደግሞ የክሪስታል ቫዮሌት ከለር ነው ማለት ነው ኦልሞስት በዚህ ውስጥ ምሳሌ ብንጠራ ስታፋይሎኮከስ እና ኦልሞስት ደግሞ ኦል ስትሪፕቶኮክሳይ ግራም ፖዚቲቭ ባክቴሪያ ብለን እንጠራለን ዲ አዘር ዋን ግራም ኔጌቲቭ ነው ግራም ኔጌቲቭ ባክቴሪያዎቹ ጋር ስንል ደግሞ ግራም ኔጌቲቭ ባክቴሪያዎች ከግራም ፖዚቲቭ ባክቴሪያዎች ለየት የሚያደርጋቸው የሴል ወል ኮምፖዚሽናቸው በጣም ስስ የሆነ ወይም ደግሞ ቲን የሆነ ፔፕቲዶ ግላይካን ላየር ያላቸው ናቸው ሶ ግራም ስቴኒንግ በመንሰራበት ጊዜ የመጀመሪያውን የክሪስታል ቫዮሌት ከለር ሳይሆን የካውንተር ስቴን ወይም የመጨረሻውን ስቴን የሳፈርኒን ከለር ነው የሚይዙልን ሳፈርኒን ደግሞ ከለሩ ፒንክ ነው ስለዚህ በማይክሮስኮፕ በመናይበት ጊዜ የምናየው የከለር አይነት ፒንክ ነው ማለት ነው እዚህ ላይ ምሳሌ መጥቀስ እንችላለን እንደ ኢኮላይ እና ሲዶሞናስ ኦርጊነሳ ወይም ሳልሞኔላ ክለብሴላ ብዙ አይነት ባክቴሪያዎች ስላሉ እነዚህ ደግሞ ግራም ኔጌቲቭ ባክቴሪያ ብለን እንጠራቸዋለን ስትራክቸራሊ በመናይበት ጊዜ ደግሞ ሎክ ለምሳሌ እዚህ ጋር ባክቴሪያ ነው ሁለቱም ባክቴሪያዎች ናቸው እዚህ ጋር ግራም ኔጌቲቭ ባክቴሪያዎች አሉ እዚህ ጋር ደግሞ ግራም ፖዚቲቭ ባክቴሪያዎች አሉ ስለዚህ ስፔሲፊካሊ የሴል ሜምብሬን እና የሴል ወል ስትራክቸራቸውን ፒክ አድርገን በመናይበት ጊዜ ይሄ ስትራክቸር ይሰጣናል ስለዚህ እዚህ ጋር በየሎ ከለር ያለው ሁለቱም ጋር ኮመን የሆነ ሴል ሜምብሬን ስትራክቸር ነው ዘን ኦን ዘ ሴል ሜምብሬን ስትራክቸር ደግሞ እዚህ ጋር ያለው የቦክስ ወይም ደግሞ የሳጥን አይነት ስትራክቸር ያለው ይሄኛው ሴል ወል ስትራክቸር ነው የኔጌቲቮቹ ደግሞ አት ዘ ሴንተር ላይ በጣም ቲን የሆነ ሴል ወል ላይ ያላቸው እዚህ ጋር እንደምታዩ ቲክ ነው ሶ እዚህ ጋር እንግዲህ ቲክነስ ብቻ ሳይሆን ኦን ዘ ሴል ወልስ ኦፍ ባክቴሪያ ግራም ፖዚቲቭዎቹ ላይ ቲቾይክ አሲድ እናገኛለን ፕላስ ቱ ዛት ሊፖቲቾይክ አሲድ እንላለን ሊፖቲቾይክ አሲድ የምንለው ምን ማለታችን ነው ቲቾይክ አሲድ ከሴል ሜምብሬኑ ጋራ ሊንክ ሲያደርግ ሊፖቲቾይክ አሲድ እንላለን በሴል ሜምብሬኑና በሴል ወሉ መካከል ያለው ስፔስ ደግሞ ፕሪፕላዝሚክ ስፔስ ይባላል ይሄኛው ኬሚካል ሪአክሽን የሚካሄድበት ነው ወይም ኬሚካል ፊክሴሽን የሚካሄድበት ቦታ ነው ማለት ነው እዚህ ጋር ኔጌቲቭዎቹ ላይ ስንመጣ ደግሞ ልዩነታቸው ሴል ሜምብሬን ኦን ዘ ቦተም አላቸው ወይም ኢነር ሜምብሬን አላቸው በዘን ቀጥሎ ምን አላቸው ሴል ወል አላቸው ልክ እንደ ፖዚቲቭዎቹ ማለት ነው ከዚህ በተጨማሪ ግን አውተር ሜምብሬን አላቸው ስለዚህ ግራም ኔጌቲቭ ባክቴሪያዎች ሁለት ሜምብሬን አላቸው ማለት ነው ምንና ምን ኢነር ሜምብሬን እና አውተር ሜምብሬን ማለት ነው ስለዚህ አውተር ሜምብሬኑ እዚህ ጋር እንደምታዩት ፖሪን አለው ሊፖፖሊሳካራይድ አለው
So النزي lipopolysaccharide نا porin يتبالوت يتوستيلوم gram positive وستيلوم تيتشويك أسيد دغمو gram negative وست أنناجيني مالتنو. أسكي ينزي هن تكلل لادرجن من الدمي مثل النية تشوستي بتهبل. لما سالي characteristics و numbers of major layers بمن نايب بتجزي gram positive bacteria already under layer نيالو gram negative وجهن خلط layer اللاچو inner membrane نا outer membrane خلط layer اللاچو مالتنو. chemical composition ون بمن نايب بتجزي of course خلطتم peptidoglycan layer اللاچو ويم cell اللاچو مالتنو بالي لببال مكنياتهم ي bacteria وچو cell يتسرعوا كمن دناو كا peptidoglycan نو سلزي peptidoglycan خلطتم جنا جنيالن كذي بتهج أماري تيجوي كاسير غرام positive وست بتشان من ناقينيو lipopolysaccharide دغمو غرام negative وست بتشان ناقينيالن lipo تيجوي كاسيدن انديهو غرام positive وست بتشاس ناقين lipo protein دغمو يتوست ناقينيالن غرام negative وتشوست ناقينيالن غرام staining property أشونو بمناي بتجزي دغمو after staining غرام positive وتشو purple color سيساتون غرام negative وش دغمو pink يهونا color نميساتون زن بازی هاسپکت اینگی پپتیدوگلایکان خلوت تونگا که تا گنجه اوورال تیکنه ساختون ویم یه سل ول سرک تیکنه ساختون بهمن نیب بدگزی گرام پوزیتی باکتریاش تیکر ناتچو اولموست که های اسکه سامانه نانومیتر تیکنه سالاتچو گرام نگیتی وچولگمو باتام تین ناتچو ویم تینر ناتچو کسیم من تسکه اسرع اند نانومیتر بچه تیکنه سنالاتچو ماله اوتر ممبرین ناتچون بهمن نیب بدگزی ویم ممبرین سرکچر ناتچون بهمن نیب بدگزی غرام پوزیتی وچو اینر ممبرین بیچانه لاتچو سلزی اوتر ممبرینی لاتچو غرام نگیتی وچوگن اینرم اوتر ممبرینم سل لاتچو یس نل لاتن ماله پری پلازمیک سپسون بهمن نیب بدگزی غرام پوزیتی باکتریا وچولا یمن نگینیو یه پری پلازمیک سپس ویم بوتا بات آم تبابنا ویم نارونو غرام نگیتی وچولا سنیه درگمو واید ویم اکستنسیب یهونه space ويم pre-plasmic space ناغنيالن مالن كذي بات اچماري porin اندال قواتشو porin on the lipopolysaccharide ويم outer membrane لأي سلمي گن outer membrane دمو يالا چو gram negative وچو ناچو سلزي porin يتوست نمي گنيو مالتنو gram negative bacteria وچو ستي گنيا so the other one permeability to molecule سلزي molecule وچو easily penetrate ادرگو مغبات يمي چلو تيهت گانو سندل gram positive وچو گا more penetrate ادرگو مغبات يچلالو سلزي that cell walls of gram-positive bacteria is more penetratable than that of the gram-negative bacteria. So, let's see, tight slohonu, less penetratable na chow maalat no, gram-negative ochu. Toxicity achon bamin naib bat gizye, gram-positive bacteria ochu, less toxic na chow, gram-negative ochu gin, batam toxic na chow. More toxic indi honi adar raga chow, the presence of lipopolysaccharide no. Lipopolysaccharide, minim produce adar gal, endotoxin yata wale, አደገኛ የሆነ ኬሚካል ፕሮዲዩስ ያደርጋል ይሄ ኬሚካል ሰዎችንም አፌክት የሚያደርግ ቶክሲን ነው ወይም ደግሞ ቶክሲክ የሆነ የሊፖፖሊሳካራይድ ኮምፖነንት ነው ሶ ዱ ቱ ዘ ፕረሰንስ ኦፍ ዚስ ኢንዶቶክሲን ኦር ዘ ሊፖፖሊሳካራይድ ግራም ኔጌቲቭ ባክቴሪያ ኢዝ ሞር ቶክሲክ ዛን ዛት ኦፍ ግራም ፖዚቲቭ ባክቴሪያ እንላለን አራተኛው ላይ ኒውትሪሽናል ታይፕስ ኦፍ ባክቴሪያ በመናይበት ጊዜ ባክቴሪያዎቹ energy na nutrient acquire የሚያደርጉት ወይም የሚያገኙት በብዙ አይነት ሜካኒዝም ነው so bacteria have many mechanisms to acquire energy and nutrient ማለት ነው ለምሳሌ energy የሚያገኙበት ሜካኒዝም በመናይበት ጊዜ አንደኛ phototroph ሊሆን ይችላል ሁለተኛ chemotroph phototroph የምንላቸው an organism that can be obtain or acquire energy from sunlight ማለት ነው ስለዚህ የፀሐይ ብርሃንን በመጠቀም energy የሚያገኙ ከሆነ እነዚህን ምን እንላቸዋለን phototroph እንላቸዋለን chemotroph የምንላቸው ደግሞ the bacteria that can be acquire or obtain energy from the chemical reaction ማለት ነው chemical reactionን በመጠቀም ደግሞ energy የሚያገኙ organismዎቹ ወይም specifically bacteriaዎች chemotroph ብለን እንጠራለን እዚህ chemotroph ጋር ስንመጣ አንዳንዶቹ organic compoundዎችን ሊጠቀሙ ይችላሉ አንዳንዶቹ ደግሞ inorganic compoundዎችን ሊጠቀሙ ይችላሉ ማለት ነው ስለዚህ chemical reaction የሚካሄድበት specifically organic ወይም inorganic compound ሊሆን ይችላል ማለት ነው ስለዚህ chemotroph የሚለውን generalize እናደርገው chemotroph means the organism that can be obtain or acquire energy by the chemical reactions of either the organic or inorganic compounds or molecules ብለን define ማድረግ እንችላለን ማለት ነው now ወደ nutrient aspect ስንመጣ እንግዲህ ባክቴሪያዎቹን ብዙ አይነት mechanism ቢኖራቸው of course በሶስት መክፈል እንችላለን አንዳንዶቹ አውቶትሮፎች አሉ
ሌሎቹ ደግሞ ሄትሮትሮፍ ሊሆኑ ይችላሉ። ከዚህ በተጨማሪ ደግሞ ሊቶትሮፎችም አሉ። አውቶትሮፍ ስንል አውቶ ማለት ሰልፍ ማለት ነው፣ ትሮፍ ደግሞ ፊድ ማለት ነው። ስለዚህ እነዚህ ምን እንላቸዋለን? ሰልፍ ፊደርስ የምንላቸው ናቸው። ስለዚህ ፎቶሲንተሲስ የሚያካሂዱ ኦርጋኒዝሞች ናቸው ማለት ነው በሌላ መንገድ። ሶ ስፔሲፊካሊ ግን ካርበንን ከምንድን ነው የሚያገኙት ስንል የነዚህ የአውቶትሮፍ ኦርጋኒዝሞች ካርበን ሶርሳቸው ኢንኦርጋኒክ ካርበን ዳይኦክሳይድ ነው። ስለዚህ ካርበን ዳይኦክሳይድን በመጠቀም ነው ማለት። ስለዚህ ካርበን ዳይኦክሳይድ ፕላስ ወተር ምንን ይሰጣሉ? ግሉኮስ ፕላስ ኦክሲጅንን ፕሮዲውስ ማድረግ የሚችሉት ናቸው። ስለዚህ አውቶትሮፍ ስንል ሶርስ ኦፍ ካርበናቸው ማን ነው? ኢንኦርጋኒክ ካርበን ዳይኦክሳይድ ነው ማለት ነው። ኤነርጂ ሶርሳቸውስ ማን ነው ስንል ሰላይት ሊሆን ይችላል ያንዳንዶቹ፣ ወይም የፀሐይ ብርሃን ነው። ሶ የፀሐይ ብርሃንን እንደ ኤነርጂ ሶርስ ሲጠቀሙ ፎቶ አውቶትሮፍ ብለን እንጠራቸዋለን። ምን ማለት ነው? ፎቶ አውቶትሮፍ ሚንስ አን ኦርጋኒዝም ዳት አኳይርስ ኤነርጂ ፍሮም ላይት ኤንድ ካርበን ፍሮም ካርበን ዳይኦክሳይድ ማለት ነው። በሌላ አስፔክት ደግሞ ኢንኦርጋኒክ ሞለኪሎችንም ደግሞ ሊጠቀሙ ይችላሉ። ኢንኦርጋኒክ ሞለኪሎችን እንደ ኢነርጂ ሶርስ ከተጠቀሙ ደግሞ ምን እንላቸዋለን? ኬሞ አውቶትሮፍ እንላለን። ኬሞ አውቶትሮፍ ሚንስ አን ኦርጋኒዝም ዛት አኳየር ኦር ኦብቴን ኤነርጂ ባይ ዘ ኬሚካል ሪአክሽን ኤንድ ዘ ሶርስስ ኦፍ ካርበን ምንድን ነው ማለት ነው? ካርበን ዳይኦክሳይድ ነው እንላለን። ስለዚህ አውቶትሮፎች ፎቶ አውቶትሮፍ ወይም ኬሞ አውቶትሮፍ ብለን ልንከፍላቸው እንችላለን ማለት ነው ፋርዘር። ሁለተኛው ሄትሮትሮፍ ነው። ሄትሮትሮፍ ደግሞ ሶርስ ኦፍ ካርበናችን ኦርጋኒክ ሞለኪል ነው፣ ስፔሲፊካሊ ደግሞ ግሉኮስ ማለት ነው። ናው አውቶትሮፎች ጋር ስንመጣ ካርበን ሶርሳችን ካርበን ዳይኦክሳይድ ነበር። ሄትሮትሮፍ ጋር ስንመጣ ደግሞ ካርበን ሶርሳችን ማን ነው? ግሉኮስ ነው ስፔሲፊካሊ፣ ወይም ጀነራላይ ስናደርገው ደግሞ ኦርጋኒክ ሞለኪል ነው ማለት ነው። ኤነርጂ ሶርስ አስፔክት ስንመጣ ደግሞ ሉክ ኤነርጂን ሰላይት ሊጠቀሙ ይችላሉ። ስለዚህ ሰላይትን እንደ ኢነርጂ ሶርስ ተጠቅመው ግሉኮስን ደግሞ እንደ ካርበን ሶርስ ከተጠቀሙ ፎቶ ሄትሮትሮፍ እንላቸዋለን። ፎቶ ሄትሮትሮፍ ሚንስ አን ኦርጋኒዝም ዛት አኳየር ኢነርጂ ፍሮም ላይት ኤንድ ካርበን ፍሮም ግሉኮስ ማለት ነው። ዲያዘር ዋን ደግሞ ምን ሊሆኑ ይችላሉ? ኦርጋኒክ ሞለኪል አዘርዛን ግሉኮስ ማለት ነው። ከግሉኮስ ደግሞ በተጨማሪ ሌላ አይነት ኦርጋኒክ ሞለኪሎችንም ሊጠቀሙ ይችላሉ። ናው ሉክ when the organism that can be obtained energy from organic molecule other than glucose ምን እንላቸዋለን? ኬሞ ኦርጋኖ ሄትሮትሮፍ እንላለን። ኬሞ ኦርጋኖ ሄትሮትሮፍ ማለት ኬሚካል ሪአክሽን ለማካሄድ የሚጠቀሙት ኦርጋኒክ ኮምፓውንድ ነው። ካርበን ሶርሳቸው ደግሞ ግሉኮስ ነው ማለት ነው። አብዛኛውን ሂውማን ፓቶጂን ወይም ደግሞ ለሰዎች በሽታ የሚያመጡ ማይክሮ ኦርጋኒዝሞች ወይም ባክቴሪያዎች ኦልሞስት ኦል በሚባል ሁኔታ ኬሞ ኦርጋኖ ሄትሮትሮፍ ናቸው። ስለዚህ ኬሞ ኦርጋኖ ሄትሮትሮፍ፣ አንዳንዴ ደግሞ ኬሞ ሄትሮትሮፍ ልንል እንችላለን። ኬሞ ሄትሮትሮፍ አልን ማለት በሌላ አባባል ኦርጋኒክ ሞለኪሉ ማን ነው ማለት ነው? ግሉኮስ ነው ማለት ነው። ስለዚህ ሁለቴ ግሉኮስ ግሉኮስ ብለን ስለማንጽፍ ወይም ሄትሮትሮፍ ሄትሮትሮፍ ስለማንል ኬሞ ሄትሮትሮፍ ልንል እንችላለን። ኬሞ ሄትሮትሮፍ ማለት ኬሚካል ሪያክሽን የሚካሄደው ማንን በመጠቀም ነው ማለት ነው? ግሉኮስ ነው። እንደገና ለካርበን ሶርስም የሚያገለግል ራሱ ግሉኮስ ነው ማለት ነው። ደሰርድ ዋን ሊቶትሮፎች አሉ። ሊቶትሮፎች ደግሞ ኦልሞስት ሮክ ኢተርስ ብለን እንጠራቸዋለን። ዘን እነዚህ ሊቶትሮፍ ባክቴሪያዎች ኢንኦርጋኒክ ሞለኪሎችን እንደ ሶርስ ኦፍ ኤሌክትሮን ሊጠቀሙ ይችላሉ። ከዚህ በተጨማሪ ደግሞ ኦርጋኒክ ሞለኪሎችን ደግሞ እንደ ካርበን ሶርስ ይጠቀማሉ። ስለዚህ እነዚህን ምን እንላቸዋለን? ኬሞሊቶ ሄትሮትሮፍ እንላለን። ናው ሉክ ኬሞሊቶ ስንል ምን ማለታችን ነው? ኬሚካል ሪያክሽኑ የሚካሄደው የት ጋ ነው ማለት ነው? ኢንኦርጋኒክ ኮምፓውንድ ላይ ነው ወይም ሞለኪውል ላይ ነው። ካርበን ሶርሳቸው ደግሞ ምንድን ነው? ግሉኮስ ነው ወይም ኦርጋኒክ ሞለኪውል ነው ማለት ነው። ከዚህ በተጨማሪ ደግሞ ምን ሊሆኑ ይችላሉ? ኢነርጂ ሶርሳቸው ላይት ሊሆን ይችላል። ስለዚህ ኬሚካል ሪያክሽን ሳይሆን ቀጥታ ብርሃንን ሊጠቀሙ ይችላሉ። እነዚህ ብርሃንን ከተጠቀሙ ምን እንላቸዋለን? ፎቶ ሊቶ አውቶትሮፍ እንላቸዋለን፣ ወይም ደግሞ ፎቶ አውቶትሮፍ እንላለን። ስፔሲፊካሊ ምን ከሆነ? ካርበን ዳይኦክሳይድ ከሆነ ኢንኦርጋኒክ ሞለኪሉ ማለት ነው። ዲያዘር ዋን ኢንኦርጋኒክ ሞለኪሎችን ደግሞ እንደ ኢነርጂ ሶርስ ከተጠቀሙ፣ ይሄ ማለት ምን ማለት ነው? ኬሚካል ሪያክሽን ካካሄዱ ማለት ነው። ኢነርጂ የሚያገኙት በኬሚካል ሪያክሽን ነው። ኬሚካል ሪያክሽን ደግሞ የሚካሄድበት ኢንኦርጋኒክ ሞለኪሎቹ ላይ ከሆነ ኬሞሊቶ አውቶትሮፍ እንላለን፣ ወይም ስፔሲፊካሊ ደግሞ ከኢንኦርጋኒክ ሞለኪል ካርበን ዳይኦክሳይድ ከሆነ ኬሞ አውቶትሮፍ ብለን እንጠራለን ማለት ነው። እስኪ ሞር ደግሞ ቀለል ለማድረግ በቴብል እንየው። ለምሳሌ እዚህ ጋር ኒውትሪሽናል ታይፕ አለን፣ ዘን ክላስፋይ እናድርገው። ካርበን ሶርስ፣ ኢነርጂ ሶርስ፣ ኤሌክትሮን ሶርስ እና ኤግዛምፕሎችንም በዛው መጥራት ካስፈለገ ማለት ነው። ለምሳሌ ፎቶ ሊቶ አውቶትሮፍ ስንል ምን ማለታችን ነው? ፎቶ ሊቶ አውቶትሮፍ ሉክ አሁን ፎቶ ስንል የመጀመሪያው የሚያመለክተን የመጀመሪያው ፎቶ የሚለው የሚያመለክተን ኢነርጂ ሶርሳችን ላይት ነው ነው። ሁለተኛው ሊቶ ስንል ኢንኦርጋኒክ ሞለኪውሎች አሉ። ስለዚህ ሶርስ ኦፍ ኤሌክትሮን ኢንኦርጋኒክ ሞለኪውል ነው ማለት ነው።
زن اوتوتروف አለ اوتوتروف ማለት ደግሞ ካርቦን ዳይኦክሳይድን የሚጠቀሙ ስለሆኑ ሶርስ ኦፍ ካርቦናችን ማን ነው ማለት ነው ካርቦን ዳይኦክሳይድ ነው ማለት ነው በዚህ አስፔክት እነ ፐርፕል እና ግሪን ሳልፈር ባክቴሪያ እንዲሁም ሲያኖ ባክቴሪያዎችን እንደምሳሌ መጥቀስ እንችላለን ፎቶ ኦርጋኖ ሄትሮትሮፍስ እንል ደግሞ ሉክ አሁን ፎቶ ስንል የመጀመሪያው ፎቶ የሚያመለክተው ኢነርጂ ሶርሳችን ላይት መሆኑን ነው ኦርጋኖ ስንል ደግሞ የኤሌክትሮን ሶርሳችን ኦርጋኒክ ሞለኪውል ነው ማለት ነው ሄትሮትሮፍ ስንል ደግሞ ካርቦን ሶርሳችን ማን ነው ኦርጋኒክ ካርቦን ወይም ግሉኮስ ነው ማለት ነው ሶ በዚህ አስፔክት እንግዲህ ፐርፕል ነን ሳልፈር ባክቴሪያና ግሪን ነን ሳልፈር ባክቴሪያ እንደምሳሌ መጥራት እንችላለን ያዘር 1 ኬሞሊቶ አውቶትሮፍ የሚለውን በመናይበት ጊዜ ደግሞ ኬሞ እንግዲህ የመጀመሪያው የሚያመለክተው ልክ ፎቶ ላይት እንደሆነ ሁሉ ኬሞ ደግሞ ኬሚካል ሪአክሽን ነው ማለት ነው ኬሚካል ሪአክሽን ነው ዘን ሊቶ የሚለው ኢንኦርጋኒክ ሞለኪውል ነው የሚያመለክተው ስለዚህ ሶርስ ኦፍ ኤሌክትሮን ወይም ኤሌክትሮን ዶነሩ ማን ነው ማለት ነው ኢንኦርጋኒክ ሞለኪውል ነው ማለት ነው አውቶትሮፍ ስንል ደግሞ ካርቦን ሶርሳችን ካርቦን ዳይኦክሳይድ ነው ማለት ነው ስለዚህ እነዚህ ብዙ አይነት ባክቴሪያዎች እነ ሳልፈር ኦክሳይዳይዚንግ ባክቴሪያ ሃይድሮጂን ኦክሳይዳይዚንግ ባክቴሪያ እነ ሚታኖጂን ናይትሪፋይ ባክቴሪያ ብዙዎችን መጥራት እንችላለን እዚህ ያሉትን እንደምሳሌ ሊስት አውት ማድረግ እንችላለን ዲ አዘር 1 ሉክ ኬሞ ሊቶ ሄትሮትሮፍ አሁን ኬሞ የሚለውን ስናይ ኢነርጂ ሶርሳችን በኬሚካል ሪአክሽን ነው ማለት ነው ኬሚካል ሪአክሽን ነው ሊቶ ስንል ደግሞ ዶነር ኦፍ ኤሌክትሮን ኢንኦርጋኒክ ሞለኪውል ነው ማለት ነው ሄትሮትሮፍ የሚል ደግሞ ላስት ላይ የምናገኘው ሶርስ ኦፍ ካርቦኑ ኦርጋኒክ ካርቦን ወይም ግሉኮስ ነው ማለት ነው ስለዚህ ዚ ኬሞሊቶ አውቶትሮፍ እና ኬሞሊቶ ሄትሮትሮፍ የምንለው ልዩነታቸው የት ጋር ብቻ ነው ማለት ነው ሶርስ ኦፍ ካርቦን ላይ ነው እንጂ ሌላ በሙሉ ተመሳሳይ ናቸው ማለት ነው ኬሚካል ሪአክሽኑም የሚካሄደው ኢንኦርጋኒክ ሞለኪውሎች ላይ ነው ኤሌክትሮን ሶርስም ኢንኦርጋኒክ ሞለኪውል ነው ማለት ነው ናው መጨረሻውን ስናይ ኬሞ ኦርጋኖ ሄትሮትሮፍ ኬሞ ኦርጋኖ ሄትሮትሮፍ ስንል ደግሞ ኬሞ እንግዲህ ኬሚካል ሪአክሽን አለ ማለት ነው ኢነርጂ ሶርሳቸው ዘን ኦርጋኖ ስንል ኤሌክትሮን ዶነር ኦርጋኒክ ሞለኪውል ነው ማለት ነው ሄትሮትሮፍ ስንል ደግሞ ካርቦን ሶርሳችን ማን ነው ኦርጋኒክ ካርቦን ወይም ደግሞ ግሉኮስ ነው ማለት ነው ስለዚህ አብዛኛው ሂዩማን ፓቶጂን ያልናቸው ኬሞ ኦርጋኖ ሄትሮትሮፍ ወይም ደግሞ ኬሞ ሄትሮትሮፍ ልንላቸው እንችላለን ማለት ነው the last one በኢዩ ባክቴሪያ ውስጥ የምናገኘው ኮንሰፕት ወይም ደግሞ አይዲያ ሪፕሮዳክሽን ኦፍ ባክቴሪያ ነው ስለዚህ ባክቴሪያ የሚራቡት አሴክሹዋል ነው በአሴክሹዋል ሪፕሮዳክሽን ከሆነ ደግሞ ሜል እና ፊሜል ጋሜት የሚባል የለም ስለዚህ አንድ ሲንግል ኢንዲቪጁዋል ብቻ ነው ያለው ይሄ ሲንግል ኢንዲቪጁዋል ወደ ዳውተር ሴል በባይናሪ ፊዥን አማካኝነት ወይም በባይናሪ ፊዥን ሜካኒዝም ወደ ዳውተር ሴል ኮንቨርት ይሆናል ነው ስለዚህ ፓረንት ሴሉ ምን ያደርጋል ማለት ነው ዲቫይድ ወይም ደግሞ ስፕሊት ነው የሚሆነው በዚህ ወይ ክሮስ ዎል ወይም ደግሞ ሰብተም ፎርም ያደርጋል ዘን ፋይናሊ ሁለት ዳውተር ሴሎች ፕሮዲዩስ ይሆናሉ እነዚህ ዳውተር ሴሎች ደግሞ ከፓረንቱ ጋራ ወይም ከመጀመሪያው ኢንዲቪጁዋል ጋር ተመሳሳይ የሆነ ጄኔቲክ ሜካፕ አላቸው ማለት ነው ናው ባክቴሪያዎቹ በባይናሪ ፊዥን እንዴት ሪፕሮዲዩስ እንደሚያደርጉና ሁለት ዳውተር ሴል እንዴት ፕሮዲዩስ እንደሚያደርጉ እንይስ ይሄ ባክቴሪያ ስትራክቸር ነው ስለዚህ እዚህ ጋር ሴል ዎል አላቸው ሴል ሜምብሬን አለ ዘን ሳይቶፕላዝም ኢንሳይድ አለ ሳይቶፕላዝም ላይ ኒውክሊዮይድ እናገኛለን ስለዚህ ባክቴሪያዎች ብቻ ሳይሆን የትኛው አይነት ሴል ዲቫይድ ከመአድረጉ በፊት ወይም ሴል ዲቪዥን ከመካሄዱ በፊት ያላቸውን ጄኔቲክ ማቴሪያል ኮፒ ያደርጋል ስለዚህ ልክ ባክቴሪያዎቹም እዚህ ጋር በመታዩት መንገድ ጄኔቲክ ማቴሪያላቸውን ወይም ኒውክሊዮይዳቸውን ለሪፕሊኬሽን ያዘጋጃሉ ማለት ነው ወይም ሬዲ ያደርጋሉ so the first stage prokaryotic parent cells starts to initiate their replication ስለዚህ ምን ያደርጋሉ ሬዲዮ ራሳቸውን ዝግጁ ያደርጋሉ ማለት ነው ናው ዝግጅታቸውን ከጨረሱ በኋላ ያላቸውን ኒውክሊዮይድ ወይም ጄኔቲክ ማቴሪያል ምን ያደርጋሉ ኮፒ ያደርጋሉ ኮፒ ስንል እንግዲህ ኤግዛክትሊ ከኦሪጅናሉ ጋር ተመሳሳይ የሆነ ሌላ ጄኔቲክ ማቴሪያል ያመርታሉ ማለት ነው ናው ጄኔቲክ ማቴሪያላቸውን ኮፒ አድርገው ከጨረሱ በኋላ ያላቸው ዲኤንኤ ወደ ኦፖዚት ፖል ምን ይሆናል ሰፓሬት ይሆናል እዚህ ጋር በመታዩት መንገድ ፕላስ ቱ ዛት በመካከሉ ወይም አት ዘ ሴንተር ኦፍ ዘ ፓረንት ሴል ክሮስ ዎል ወይም ደግሞ ሰብተም ፎርም ይሆናል ስለዚህ ይሄ ሰብተም ሞር ግሮ ያደረገ ወይም ዲቨሎፕ ያደረገ ከሄደና ኮምፕሊትሊ ፎርም ከሆነ በኋላ ምን ያደርጋል ማለት ነው ሁለቱ ሴሎች ወደ ኦፖዚት ዳይሬክሽን ሙቭ ያደርጋሉ ስለዚህ ምን ተፈጠረ ሁለት ዳውተር ሴሎች ተፈጠሩ ማለት ነው እነዚህ ዳውተር ሴሎች የያዙት ጄኔቲክ ማቴሪያል
ከኦሪጅናሉ ኮፒ አድርገው ስለሆነ ከኦሪጅናሉ ጋራ ተመሳሳይ ነው ማለት ነው። ስለዚህ process of binary fission ይሄንን ይመስላል። ከዚህ በተጨማሪ ግን ባክቴሪያዎቹ ጄኔቲክ ማቴሪያላቸውን ከአንድ ባክቴሪያ ወደ ሌላ ባክቴሪያ ትራንስፈር የሚያደርጉበት ብዙ ሜካኒዝሞች አሉ። ኮሌክቲቭሊ ግን በሶስት እንከፍላቸዋለን። አንደኛው ትራንስፎርሜሽን ነው ትራንስፎርሜሽን ሁለተኛው ትራንስዳክሽን ነው ሶስተኛው ኮንጁጌሽን ነው። ትራንስፎርሜሽን ስንል ፎሬን ዲኤንኤ በላይቭ ወይም በህይወት ባለ ባክቴሪያ አፕቴክ የሚያደርግበት ነው። ለምሳሌ አንድ ባክቴሪያ ቢሞትና ጄኔቲክ ማቴሪያሉ ሶይል ላይ ፍራግመንትድ ሆኖ ቢቀመጥ ይሄንን ሶይል ላይ ያለውን ጄኔቲክ ማቴሪያል ፍራግመንትድ የሆነውን ወደ ራሳቸው የሚያስገቡበት ሜካኒዝም ትራንስፎርሜሽን ይባላል። ስለዚህ ፎሬን ዲኤንኤ ወደ ባክቴሪያዎቹ አፕቴክ የሚሆንበት ሜካኒዝም ነው ማለት ነው። ዲኤንኤ ትራንስፈር ሆኗል ማለት ነው። ትራንስዳክሽን የምንለው ደግሞ ጄኔቲክ ማቴሪያሉ ትራንስሚት የሚሆነው በቬክተር ነው። ይሄ ቬክተር ደግሞ ስፔሲፊካሊ ባክቴሪዮፌጅ ወይም ደግሞ ፌጅ እንላለን። እንደምታስታውሱት ባክቴሪዮፌጅ ወይም ፌጅ የምንለው ባክቴሪያዎችን አፌክት የሚያደርግ የቫይረስ አይነት ነው ማለት ነው። ስለዚህ ይሄንን ቫይረስ በመጠቀም ጄኔቲክ ማቴሪያል ከአንዱ ባክቴሪያ ወደ ሌላ ባክቴሪያ ትራንስፈር ማድረግ እንችላለን ማለት ነው። ሶስተኛው የባክቴሪያዎቹን ጄኔቲክ ማቴሪያል ፒላይ ወይም ደግሞ ስፔሲፊካሊ ሴክስ ፒላይ በመጠቀም ከአንድ ባክቴሪያ ወደ ሌላ ባክቴሪያ ትራንስፈር ማድረግ ይችላሉ ማለት ነው። ፒላይ የምንለው የባክቴሪያዎቹ ስትራክቸር ነው። ስለዚህ ይሄ ስትራክቸር ኪዩብ ወይም ደግሞ ቱቦ አይነት ቅርጽ ያለው ወይም ስትራክቸር ያለው ነው። ለጄኔቲክ ትራንስሚሽን የሚያገለግል ስትራክቸር ነው ማለት ነው። ናው በመጽሐፋችሁ ውስጥ የኮንጁጌሽንን እንዴት እንደሚሰራ ለማሳየት የተሞከረበት ስላለ እኔም ፒክቸሩን ወስጄ እንዲህ አሳያችኋለሁ። ለምሳሌ እዚህ ጋር ሁለት ባክቴሪያዎች አሉ። ይሄኛው ባክቴሪያ ኤፍ ፕላስ ይባላል። ኤፍ ማለት ፈርቲሊቲ ማለት ነው። ስለዚህ የተፈለገውን ጂን የያዘ ማለት ነው ወይም ዶነር ነው። ሁለተኛው ደግሞ ኤፍ ማይነስ ነው። ኤፍ ማይነስ የምንለው ደግሞ ፈርቲሊቲ ኔጌቲቭ እንለዋለን። ይሄ ማለት የሚሰጠው ጂን የለም። ስለዚህ ምንድነው ማለት ነው? ተቀባይ ነው። ሪሰፓንት ሴል ብለን እንጠራለን። ናው ሉክ አሁን እዚህ ጋር የሁለቱም ኮመን የሚያደርጋቸው ባክቴሪያል ክሮሞዞም ወይም ጂኖፎር ሁለቱም ጋር አለ። ነገር ግን እዚህኛው ባክቴሪያ ፕላዝሚድ የለው፣ እዚህ ጋር ፕላዝሚድ አለ። ስለዚህ ይችን ፕላዝሚድ ከዶነሩ ወደ ሪሰፓንቱ ልክ ሴክስ ፒላይ ወይም ይህንን ቲዩብ ስትራክቸር በመጠቀም የምናሳልፍበት ሜካኒዝም ኮንጁጌሽን ብለን እንጠራለን። ስለዚህ እንዴት ነው የሚያደርገው? ልክ እዚህ ጋር ያለው ባክቴሪያ ይመጣና ከ ፖዘቲቭ ወይም ደግሞ ከዶኖሩ ሴል ጋራ ራሱን አታች ያደርጋል፣ ፊዚካሊ ማለት ነው። ስለዚህ ፊዚካሊ አታች ከሆነ በኋላ በመካከላቸው ምን ይፈጠራል? እዚህ ሁለተኛው ፒክቸር ላይ እንደምታዩት ቲዩብ ወይም ደግሞ ቱቦ ይፈጠራል። ስለዚህ እዚህ ጋር ያለው ፕላዝሚድ ራሱን ያባዛና ምክንያቱም ለሌላው ከሰጠ እሱ ባዶውን እንዳይቀር መጀመሪያ ኮፒ ያደርጋል። ስለዚህ ኮፒውን ለማን ይሰጣል ማለት ነው? ልክ ሶስተኛው ስትራክቸር ላይ እንደምታዩት ለሁለተኛው ባክቴሪያ ወይም ፕላዝሚድ ለሌለው ባክቴሪያ ሼር ማድረጉን ይቀጥላል ማለት ነው። ስለዚህ እዚህ ጋር ያለው ጂን ወይም ደግሞ ዲኤንኤ በዚህ ቲዩብ ነው ማለት ነው ትራንስፈር የሚሆነው። ዘን ኮምፕሌትሊ ትራንስፈር አድርጎ ከጨረሰ በኋላ ቲዩቡ ብሬክ ይሆንና ኖርማል ባክቴሪያ ይሆናሉ ማለት ነው። ስለዚህ ይህ አይነት ጄኔቲክ ትራንስፈር ምን ይባላል? ኮንጁጌሽን ይባላል። ጄኔቲክ ማቴሪያሉ ደግሞ ትራንስፈር የሚደረግበት ምንን በመጠቀም ነው? ሴክስ ፒላይ ወይም ደግሞ ፒላይን በመጠቀም ነው ማለት ነው።